የሀገር መከላከያ ሰራዊት ትግራይን በመዳፉ ለማስከባት እንደ ተቃረበ እየተነገረ ነው። ቀድሞ የሸሸው ከየግንባሩ የተሰባሰበው የህወሓት ጦር መቀለ ላይ እንደ ተከማቸም ተዘግቧል። የህወሓት ሰዎች ለድርድር ወደ ደቡብ አፍሪካ ተጉዘዋል። በገጠሪቱ ትግራይ ያለው ወጣት መሳሪያውን እየጣለ ወደ ቤቱ ገብቷል ተብሏል። ከፍተኛ ቁጥር ያለውም እጁን እንደሰጠ እየተሰማ ነው። በአፋር አዋሳኝ አባዓላና በርሃሌ አቅጣጫ የሀገር መከላከያ ሰራዊት ወደ መቀለ እየተቃረበ ነው ተብሏል። ሁለት ወራትን ባስቆጠረው ሶስተኛው ዙር የሰሜኑ ጦርነት ሁለት ወሳኝ ሁነቶች ተከናውነዋል። አንደኛው ከ80 በመቶ ያላነሰው የትግራይ ክልል አካባቢ በመከላከያ እጅ ስር የገባ መሆኑ የተሰማ ሲሆን፣ በሌላኛው አቅጣጫ ደግሞ ህወሓትና መንግሥት በደቡብ አፍሪቃ ለመደራደር ወደዚያው ልዑካን ቡድናቸውን መላካቸው ነው። ድርድሩ እየተካሄደ ባለበት በአሁኑ ሰዓት ሁሉም የትግራይ ዋና ዋና ከተሞች በመከላከያ እጅ ስር ገብተዋል ተብሏል። ህወሓት በሁለት መልኩ ከፍተኛ ቁጥር ያለው ኃይሉን ወደ መቀለ ስቦታል የሚለውን መረጃ ጎን ለጎን እየተሰማ ነው። ቀደም ብሎ በየግንባሩ የፈራረሰው የህወሓት ኃይል በዚያው በመቀለ ያለው መሆኑ እየታወቀ ሲሆን፣ በሌላ በኩል ደግሞ ህወሓት ራሱ መቀለን ለመከላከል በሚል ከየግንባሩ የሳበው ከፍተኛ ኃይል በዚያ መሰባሰቡ ታውቋል። ቀድሞ የሸሸው ከየግንባሩ የተሰባሰበው የህወሓት ጦር መቀለ ላይ እንደ ተከማቸም ተዘግቧል። በአሁኑ ሰዓት የትግራይ ዋና ዋና ከተሞች የሚባሉት ሽረ፣ አክሱም፣ አድዋ፣ ውቅሮ፣ ማይጨውና ዲግራትን የመሳሰሉ ከተሞች በሀገር መከላከያ ሰራዊት እጅ ስር መግባታቸው ተሰምቷል። መቀለ በኢትዮጵያ መከላከያ እጅ ስር ከገባች አሁን ባለው ሁኔታ በደቡብ አፍሪቃ እየተደረገ የሚገኘው ድርድር ትርጉም የሚያጣ ይሆናል ተብሏል። የድርድር የኃይል ሚዛን መሬት ላይ ባለው ሁኔታ የሚወሰን ነው። ይህ ድርድር ከአንድና ከሁለት ወራት በፊት ተደርጎ ቢሆን ኖሮ በእርግጥ ህወሓት የሚደራደረው ትግራይ በእጁ ስር ገብታ ነው። አሁን ባለው ተጨባጭ ሁኔታ ግን ህወሓት ምንም በሌለበት ተንሳፋፊ ድርጅት ሆኖ ይታያል ሲሉ የሚናገሩ አሉ። ታዲያ በዚህ ጊዜ መንግሥት ከህወሓት ጋር ለምንድነው የሚደራደረው የሚል ጥያቄ ይነሳል። ምላሹ ከወዲሁ ታውቋል። በድርድር ስም ከትግራይ የወጡት የህወሓት ተደራዳሪዎች ወደ ትግራይ አይመለሱም የሚለው ግምት በርክቷል። በአሁኑ ሰዓት ወደ ደቡብ አፍሪካ ያቀኑት የህወሓት ተደራዳሪዎች ወደ ትግራይ ሊመለሱ የሚችሉባቸው ጉዳዮች ሁለት ናቸው ሲሉ ሁኔታውን የሚያብራሩ አሉ። አንደኛው የሰላም ድርድሩ በተኩስ አቁም ስምምነት የሚቋጭ ከሆነ፣ ሌላው ደግሞ ለኢትዮጵያ መንግሥት እጅ እንሰጣለን ብለው ከተስማሙ ነው የሚል። ሁለቱም የመሆን ዕድላቸው ግን የጠበበ ይመስላል። በመሆኑም ሚዛኑ እየደፋ የሚገኘው ድርድሩ አይሳካም፣ ተደራዳሪዎቹም ከምስጋና ጋር በዚያው ይቀራሉ የሚለው ነው። እጅግ የሚገርመው እነ ጌታቸው ረዳና ጻድቃን ገብረትንሳይ በድርድር ስም ከነጠባቂዎቻቸው ከሀገር በወጡበት ሁኔታ የህወሓትን ጦር በጠቅላይ አዛዥነት እየመሩ ያሉት ታደሰ ወረደ መቀለ ልትያዝ ጫፍ ላይ ባለችበት ሁኔታ እዚያው በትግራይ መቅረታቸው ነው። የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ደብዳቤ ጸሐፊና ሸኚ ሆነው በተደራዳሪ ቡድን ውስጥ አለመካተታቸው እያነጋገረ ነው። እነ ዓለም ገብረ ዋህድና ሞንጆሪኖም እዚያው በመቀለ እንደሚገኙ ነው የሚነገረው። ቀደም ብሎ የህወሓት አመራሮች ተደብቀውበት እንደ ድርጅት ነፍስ በመዝራት አሁን ለደረሱበት ደረጃ እንድትደርስ ያደረገቻቸውን ቆላ ተንቤን በመከላከያ እጅ ገብታ በጥብቅ ክትትል ውስጥ እንደምትገኝ ይታወቃል። አሁን መቀለ ስትያዝ ወደ ተንቤን መሄድ የሚባል ነገር አይኖርም። መቀለ ጭንቅ ውስጥ ስትገባ ከሰሞኑ አቢ አዲ በተባለች ቦታ ለመሸሽ የሞከረው የተወሰነው የህወሓት አመራር በተደረገበት ጥብቅ የድሮን ክትትል መመታቱ እየተዘገበ ነው። ከመቀለ በስተ ምስራቅ በአፋሩ በረሃሌ አቅጣጫ ያለችዋ በረሃማዋ ውቅሮ በዛሬው ዕለት በመከላከያ ቁጥጥር ስር ገብታለች ተብሏል። ይህ አካባቢ ከመቀለ 40 ኪሎ ሜትር ርቀት ላይ የሚገኝ ነው። በተንቤን አቅጣጫ ቀደም ብሎ የገባው የሀገር መከላከያ ሰራዊት እጅግ አስተማማኝ በሆነ ሁኔታ ወደ መቀለ እየተጠጋ እንዳለ ሰምተናል። መቀለ ዛሬ ማለዳውን የድሮን ጥቃት እንደተፈጸመ ባልተረጋገጡ የዘገባ ምንጮች እየተዘገበ ነው። የህወሓት ጦር በአሁኑ ሰዓት ከመቀለና ከከተማዋ ካሉት የተወሰኑ ኪሎ ሜትሮች ርቀት ውጪ በመላ ትግራይ ፈርሷል ማለት የሚቻልበት ደረጃ ላይ ደርሷል። የታችኛው አዋጊ ክፍል ሰራዊቱን በትኖ ሁሉም መደበቂያውን እየፈለገ ነው ተብሏል። ጻድቃን ገብረትንሳይ ከዚህ ቀደም ሄሪቴጅ ፋውንዴሽን ከተባለ ተቋም ጋር በስልክ ከዋሽንግተን በተደረገላቸው ግብዣ ባሰሙት ንግግር ህወሓት 200 ሺህ ጦር በዚህ ሶስተኛው ዙር እንዳሰለፈ ተናግረዋል። ድርድሩ እየተካሄደ ባለበት በአሁኑ ሰዓት ሁሉም የትግራይ ዋና ዋና ከተሞች በመከላከያ እጅ ስር ገብተዋል ተብሏል።
هواهات بهولت ملكو كفتن يا قطر يالو حيلون ودمك ألا سبوتال لميلون مرجا غون لغوني يتسمانو انجدي يا عطاواجيو تنا يا بولت كامراروش ينن هولت متوشي تقربتنو كماشوچو دبوب أفريقا غميسوچو زيو بتغراي يغن يالو تبلوال كدم بلو بي يغنباري فرارسو يا عطايل بزيو بمك ألا يالو مهنو يتاوك سيون بالي لابك كل دقمو هواهات راسو مك ألا لمكلاكل بميل كي يغنبارو يسابو كفتن يا حيل በዚያ መሰባሰቡ ታውቋል። በመሆኑም አሁን የቀረው የዋት አመራር የመጨረሻ ጣፈንታይ የሚወሰነው በደቡብ አፍሪካው ድርድር ሳይሆን በኢትዮጵያ መንግስት ነው ተብሏል። እነዚሁ በትግራይ የቀሩት የዋት አመራሮች አንድም ጦርነቱ በቃ በማለት አውጀው እጅ መስጠት ወይንም እንደቀደሙት ጓዶቻቸው ሲዩ መስፍንና አባይ ጻዬ መስዋዕት የመሆን እድል አላቸው። እርግጥ የዋት ሰዎች እንዲህ በቀላሉ እጅ ይሰጣሉ የሚል ግምት ባይኖርም በአሁኑ ሰዓት በመንግስትም ሆነ በህዋት በኩል የደቡብ አፍሪካው የሰላም ድርድር ይሳተፋል የተባለው አካላት ወደዚያው ያመሩ መሆኑ የተገለጸ ሲሆን የመንግስት ተደራዳሪዎች ቀድሞውኑ ከወራት በፊት በስም ተጠቅሰው የታወቁ ናቸው። በጊዜው በመንግስት በኩል ከዚህ ቀደም በተደራዳሪነት በስም የተዘረዘሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነ፣ ጠቅላይ ሚኒስትሩ የብሔራዊ ደህንነት ጉዳዮች አማካሪ አምባሳደር ሬድዋን ሁሴን፣ የሀገር መከላከያ ሰራዊት የመረጃ ደህንነት ኃላፊ ሌተናል ጀነራል ብርሃኑ በቀለ፣ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበርና በብልጽግና ፓርቲ የዲሞክራሲ ማዕከል ዘርፍ ውስጥ በከፍተኛ ኃላፊነት እያገለገሉ የሚገኙት አምባሳደር ሐሰን አብዱል ቃድር ናቸው። ቀደም ብሎ በመንግስት በተደራዳሪነት ከተሰየሙት ሰዎች መካከል የተቀነሰ ወይንም የተጨመረ ስለመኖሩ የታወቀ ነገር የለም። ሆኖም ዘግየት ብለው የወጡ ባሉ መረጃዎች ተደራዳሪ ቡድኑን ይመራሉ ተብሎ የሚጠበቁት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ወደ ደቡብ አፍሪካ አልተጓዙም። በአንጻሩ ለአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋቂ መሐማት ስማቸው የተላለፈው የህዋት ከፍተኛ አመራሮች ወይንም የተደራዳሪ ቡድን አባላቱ ከነ አምስት አጃቢዎቻቸው ታውቀዋል። አቶ ጌታቸው ረዳ፣ ጀነራል ጻድቃን ገብረተንሳይ፣ አምባሳደር ወንድሙ አሳምነው፣ ዶክተር ፍሳ ሀፍተጽዮን፣ ተወልደ ገብረተንሳይ፣ ካሳ ገብረ ዮሐንስ፣ አሰፋ አብርሃ እነዚህ ናቸው። አጃቢ ተብለው ስማቸው የተዘረዘረው ደግሞ አለሙ ተካ ረዳ፣ ሙልዬ ተክላይ ኃይለ ማርያም፣ ተክለወይኒ ገብረ ጊዮርጊስ ገብሩ፣ ለማ ብርሃነ፣ ዮሐንስ ገብረ እግዚ ገብረ እግዚአብሔር ናቸው። መቀለ በኢትዮጵያ መከላከያ እጅ ስር ከገባች አሁን ባለው ሁኔታ በደቡብ አፍሪካ እየተደረገ የሚገኘው ድርድር ትርጉም የሚያጣ ይሆናል ተብሏል። የድርድር የኃይል ሚዛን መሬት ላይ ባለው ሁኔታ የሚወሰን ነው። የድርድር ከአንድና ከሁለት ወራት በፊት ተደርጎ ቢሆን ኖሮ በእርግጥ ህወሓት የሚደራደረው ትግራይ በእጁ ስር ገብታ ነው። አሁን ባለው ተጨባጭ ሁኔታ ግን ህወሓት ምንም በሌለበት ተንሳፋፊ ድርጅት ሆኖ ይታያል ሲሉ የሚናገሩ አሉ። በዛሬው ዕለት የመንግስት ኮሚኒኬሽን አገልግሎት ሚኒስቴር ባወጣው መግለጫ የሀገር መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ብሏል። ታዲያ በዚህ ጊዜ መንግስት ከህወሓት ጋር ለምንድነው የሚደራደረው የሚል ጥያቄ ይነሳል። ምላሹ ከወዲሁ ታውቋል። በድርድር ስም ከትግራይ የወጡት የህወሓት ተደራዳሪዎች ወደ ትግራይ አይመለሱም የሚለው ግምት በርክቷል። በዛሬው ዕለት ድርድሩ የሚጀመር መሆኑ የሚታወቅ ሲሆን ወደ ዋናው የድርድር ፍሬ ነገር መቼ እንደሚገባ ግን አልታወቀም። በድርድር ሂደት ውስጥ የድርድሩ የበላይ ጠባቂ የአፍሪካ ህብረት ሆኗል። ሁለቱም ኃይላት በግልና በጋራ የሚያደራድራቸውን አካል የአፍሪካ ህብረት እንዲሆን አሁን ከስምምነት ደርሰዋል። የድርድር አጀንዳም መቅረጹ ሌላኛው ፈታኝ ጉዳይ ነበር። በዚህ ሂደት ውስጥ ግን መሬት ላይ ያለው ጦርነት ፈጥኗል። ድርድሩ ሳይጀመር የኢትዮጵያ መንግስት ጦርነቱን መቀለም በመያዝ ይደመድመዋል የሚል ግምት አለ። በተጨባጭ ሁኔታ መንግስት በተቆጣጠራቸው የትግራይ ከተሞች እርዳታ በሰፊው እየቀረበ ነው። ኤሌክትሪክ አቅርቦትም ለመመለስ ጥናቶች ተጀምረዋል ተብሏል። በመሆኑም ትግራይ ለሁለት ዓመታት ከቆየችበት አስጨናቂና አስቸጋሪ ሁኔታ አሁን እፎ የምትልበት ጊዜ ቀርቧል። ይህ ከሆነ የድርድሩ ጭብጥ ምኑ ላይ ነው የሚለው ጥያቄ አሁንም ደግሞ ተደጋግሞ እየተሰማ ነው። በዛሬው ዕለት የመንግስት ኮሚኒኬሽን አገልግሎት ሚኒስቴር ባወጣው መግለጫ የሀገር መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ብሏል። ከዚህ ውጪም ሌላኛው የድርድሩ ጭብጥ ይሆናል ተብሎ የሚታሰበው የተኩስ አቁም የሚለው ጉዳይ ሲሆን፣ እርሱም ቢሆን ጦርነቱ በማለቁ ተኩሱ የመቆሙ ጉዳይ በድርድር ሳይሆን በራሱ ተፈጥሯዊ መንገድ ተኩስ መቆሙ አይቀሬ ነው እየተባለ ነው። ታዲያ ይህ ከሆነ የነጌታቸው ረዳ ባለቀ ጨዋታ ድርድር ብሎ ደቡብ አፍሪካ መክተት ትርጉሙ ምንድነው የሚል ጥያቄ ያስነሳል።
ስለዚህ ጉዳይ ሐሳባቸውን የሚሰጡ ትርጉሙ አንድና አንድ ብቻ ነው ይላሉ። እርሱም ያንን ሁሉ የትግራይ ወጣት አስጨርሶ በድርድር ስም የመጨረሻውን ጽዋ ከመጠጣት ማምለጥ ነው። የዚህ ጉዳይ አስፈጻሚዎች ደግሞ ምዕራባውያን መንግስታት ናቸው። ያቦኩ ሲጋግሩት የከረሙት ፖለቲካቸው ነውና።